Besima ar wawand woman fast bros ahadu amlak amin. የተወደዳችሁ የተከበራችሁ ኦርቶዶክሳውያን ኦርቶዶክሳውያት በተለያየ ክፍለ ዓለም የምትገኙ ሁሉ እንደምን አደራችሁ እንደምን አረፈዳችሁ እንደምን ዋላችሁ እንደምን አደራችሁ እግዚአብሔር አምላካችን ቸርነውና በቸርነቱ ያለፈውን ሳምንት በሰላም በጤና በፍቅር ላዘበተን አምላካችን እግዚአብሔር ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። ወአህመምኩዋ በጾም ለነፍስየ ሰውነቴን በጾም አደከምኳት ሰውነቴን በጾም አደከምኳት። ይህንን ቃል የተናገረው እንደ ልቤ የሆነ ሰው የእሴይ ልጅ ዳዊትን አገኘሁ ተብሎ የተነገረለት ወይም እግዚአብሔር አምላክ የተናገረለት የመረጠው ለተወደደው አባታችን መዝሙረኛው ቅዱስ ዳዊት ነው። መዝሙረኛው ቅዱስ ዳዊት ጾም አጥብቆ ይወድ ይከራከል ይጾም ነበርና በጾመ ጊዜ ድካመ ሥጋ ተሰምቶት ወአህመምኩዋ ለጾም ለነፍሴ አለ። እንግዲህ ሰውነታችንን መንፈሳዊ ህይወታችንን ለማሳደግ ስንል ግዴታ ነው ስጋችንን እንዲከፋው መጾም እንዳለብን መጻሕፍት የሚያስተምሩን መጻሕፍት የሚጠቁሙን። ወገኖቼ በየካቲት 16 ቀን 2012 ዓመተ ምህረት አብይ ጾም እንደገባ ሁላችንም ኦርቶዶክሳውያን ማወቅ መቻል አለብን። አብይ ጾም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ተመላልሶ ሁሉንም ነገር የመጣበትን መንፈሳዊ ዓላማ እኛም ለማሳየት ሲል መጾም ሳይገባው ጾሞ የጾሙን ሥርዓት ያሳየበት የጾሙን ደንብ ለኔና ለእናንተ ያስተማረበት እግዚአብሔር አምላክ በእውኑ ጾም ያስፈልገው ነበር እንዴ? አያስፈልገውም ነበር። ግን ጌታችንና አምላካችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ
ጾም ለሰው ልጅ አስፈላጊ እንደመሆኑ መጠን አባቶቹ ነቢያት እንደጾሙት 40 ቀን እንደጾሙት አምላካችንና መድኃኒታችን ኢየሱስ ክርስቶስ እሱም 40 ቀን እንደጾመ ሁላችንም ኦርቶዶክሳውያን እናውቃለን ወገኖቼ ይህ ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ ከአርባ ቀን አላጎደለም ከአርባ በላይ ደግሞ አልጨመረም ወገኖቼ ለምን አዎ ከአርባ ቀን ቢያጎድል አባቶቹ ነቢያት 40 ቀን ጾመው ነበርና ጾሙን አጎደለ እብለው አይሁድ ይከሱት ስለነበር ምክንያት ለማሳጣት ነቢያት የጾሙበትን ጾም 40 ቀን 40 ሌሊት ወገኖቼ ከዘረጋ ሳያጥፍ ከቆመ ሳይቀመጥ በገዳመ ቆሮንቶስ አምላካችንና መድኃኒታችን ሕይወታችን ኢየሱስ ክርስቶስ ጾሞ የጾሙን ፍርአት አሳይቶናል ቢጨምር ደግሞ ጨመረ ይሉ ነበር ወገኖች ከአርባ ቀን ቢጨምር አንዲት ቀንም ቢጨምር ጨመረ ብለው ይከሱት ነበር እነሱ የሚሉትን ነገር ምላሽ ለማሳጣት አምላካችን መድኃኒታችን ኢየሱስ ክርስቶስ ሠራዔ ሕግ ነውና ሕጉን ሳያፈርስ ተመልከቱ በአባቶቹ በነቢያት መሰረትነት እነሱ 40 ቀን እንደጾሙ እሱም ደግሞ 40 ቀንና 40 ሌሊት ጾመ ወገኖቼ ግን ያይሁን ያ ከሆነ የመጀመሪያው ሳምንት የመጀመሪያው እሁድ በቤተ ክርስቲያናችን መሰረት በአባቶቻችን መሰረት ሥርዓት ስለሰሩለት የመጀመሪያው እሁድ ማን ተብሎ ይጠራል ነው እንግዲህ ጥያቄ ማን ተብሎ ይጠራል ሁላችንም ማወቅ መቻል አለብን እንደ ክርስቲያን መጠን እንደ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞችና ተከታዮች መጠን የመጀመሪያው እሁድ ምን ተብሎ ይጠራል የሚለው ነገር ትንሽ ለመነጋገር እንፈቅዳለን ወገኖች እንደ እግዚአብሔር ፈቃድ የመጀመሪያው እሁድ ዘወረደ ይባላል ወገኖች ምንድነው ዘወረደ ዘወረደ ብሎ የሰየመው ስማን ነው እነዚህ ስምንቱ ሰናብት የየራሳቸው የሆነ ስያሜ አሏቸው እነዚህ ስያሜዎች በስርዓት ያስቀመጣቸው ማን ነው ካለም በ505 የተወለደውን አባታችን መምህራችን ሊቃችን ቅዱስ ያሬድ ነው ወገኖቼ ዘወረደ ማለት ቃል በቃል ሲነገር የቃሉ ፍቺ የወረደ ማለት ነው ከሰማየ ሰማያት የወረደ ከቅድስት ድንግል ማርያም የተወለደ ብሎ ቅዱስ ያሬድ አመስጥሮ ዘወረደ እምላኢሉ ከልዕልና ወረደ አይሁድ ሰቀሉ ወሚመ እያእመሩ እግዚአ ኩሉ ዘይሃዩ በቃሉ በማለት ዘወረደ ብሎ ሰየመው በዚህ መልኩ አባቶች አዎ እሱ ራሱ ዝማሬ እንደሰራለት እንዳስቀመጠለት ጽፎም እንደሰጠን
ሊቃውንተ ቤተ ክርስቲያን ዘወረደ እምላኢሉ ከልዕልና ወረደ ብለው ቅዱስ ያሬድ እንደሰራለት እንደደረሰለት በቤተ ክርስቲያን ቤተ ክርስቲያንን ሲያገለግሉ እና ያጫውለን ወገኖች ሲያገለግሉ ሲያስተምሩ አዎ ስለዚህ በዚሁ እለት ዘወረደ ብለን በ15ቱ በ16ቱ ደግሞ ጾም እንደተጀመረ አዎ ግን እነዚህ ይሄ ሳምንት ሌላ ሲያሜ ደግሞ አለው ሌላ ሲያሜ አለው ምንድነው ሲያሜው ማለት ስለማይቀር ሲያሜው ለእናንተ ለምእመናን በደንብ አድርገን ገልጠን እንናገራቸዋለን ወገኖቼ ጾመ ህርቃል ይባላል ጾመ ህርቃል ፊደሉም ሳትሳሳቱ ተጠቀሙበት ጾመ ህርቃል የሚሉ አንዳንድ ሰዎች አሉ ህርቃል ሳይሆን ጾመ ህርቃል ነው ህርቃል ማን ነው ህርቃል ማን ነው ህርቃል ካልን ማን ነው ለምንድን ነው በህርቃል የተሰየመበት የሳምንት ካልን ወገኖቼ በኢየሩሳሌም በስድስት መቶ 14 ዓመተ ምህረት የፋርስ ንጉስ ኪሪዮስ የተባለ ማን አልኳችሁ ኪሪዮስ የተባለ ንጉስ መጥቶ ኢየሩሳሌምን አቃጥሎ ወሮ ወገኖቼ እስከ 8000 ምእመናንን ገድሎ አቁስሎ 3000 የሚያህሉ ምእመናን ማርኮ ወገኖቼ ንግስ እለኒ ባሰራችሁ ቤተ መቅደስ ውስጥ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በክብር አስቀምጣው ነበርና እሱ ወደ ቤተ መቅደስ በድፍረት ገብቶ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል አዎ አየው በክብር ተቀምጦ እና በዚህ ጊዜ ሊያነሳው ሲመኩር አልተቻለበትም አቃጠለው ወገኖች ተመልከቱ እንዴት በአንድ የረከሰ ሰው መስቀሉ ለመነሳት አምላካችን መድኃኒታችንና ህይወታችን ኢየሱስ ክርስቶስ ፈቃዱ ስለአይደለ አቃጠለው በዚህ ጊዜ ምን አደረገ ሁለት ዲያቆናት ጠራና ኑ ተሸከሙት አላቸው እነዛ ሁለት ዲያቆናት መስቀሉ ተሸክመው ሳይወዱ በግድ ወደ ፋርስ ባቢሎን ተሰደዱ ወገኖቼ ቅዱስ መስቀሉም ተሰደደ ለምን ተሰደደ ቢባል አምላካችን መድኃኒታችንና ህይወታችን ኢየሱስ ክርስቶስ ተአምር ሊሰራበት ስለፈለገ እንጂ የተሰቀለበትን መስቀል ደሙ የነጠበበትን መስቀል ደሙ የፈሰሰበትን ቅዱስ መስቀል ከህዝቦቹ ጋር አብሮ እንዲሰደድ ፈቃዱ ስለሆነ አይደለም
ነገር ግን እግዚአብሔር አምላክ በቅዱስ መስቀሉ አመካኝነት የሚሰራው ሥራ ስላለ ግዴታ መስቀሉ መሰደድ አለበት እና ከተሰደደ በኋላ መስቀሉ ንጉሱ በፋርስ ሀገር ቀበረው መስቀሉ ተቀበረ ወገኖቼ መስቀሉ ከአስራ አራት ዓመተ ምህረት በኋላ እነዛ 8000 ነብሳት ክሪዮስ ሲገድላቸው 3000 የሚያህሉም ምእመናን ሲማረካቸው ከነዚህ ያመለጡ ምእመናን ከአስራ አራት ዓመት በኋላ ምንድን ነው የምናደርገው? ምንድን ነው የምንሰራው? ቅዱስ መስቀሉ በምን ምክንያት ማምጣት አለብን? እንዳናመጣው ኃይላችን ውሱን ነው። መንግስት ነውና የማረከው ያ መስቀል ለሮም ንጉስ ለህርቃን አምጣልን መስቀላችን ብለን እጅ መንሳት አለብን መለመን አለብን አሉ። ተማጸኑት ወገኖቼ፣ አምጣልን መስቀላችን። መስቀሉ ከኢየሩሳሌም ተባርኮ ወደ ፋርስ ባቢሎን ሂደዋልና መስቀላችን አምጣልን አሉት። አይ እንዴት አድርጌ? ሐዋርያት ሰው የገደለ ሰው እድሜውን ሙሉ መጾም አለበት ብለዋልና ህግ ሰርተዋልና ህግ አስቀምጠዋልና እንዴት አድርጌ የሚል መልስ መለሰላቸው። እነሱም ምን አሉት? ምክንያቱም መስቀሉ ይፈልጉታል። በመስቀሉ እንዲባረኩ፣ በመስቀሉ እንዲቀደሱ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነብስነ፣ አይሁድ ክህዱ ንህነሰ አመነ ወእለ አመነ፣ በኃይለ መስቀሉ ድህነ። መስቀል ኃይላችን ነው። መስቀል መጽናኛችን ነው። መስቀል መድኃኒታችን ነው። መድኃኒተ ሥጋ ወነፍስ። ስለዚህ ያ መስቀል መምጣት አለብንና ማስመጣት አለብንና እባክህ አምጣልን። እኛ ሁላችንም ያንተው ዕድሜ ያንተው ዕድሜ በተራ ተካፍለን እያንዳንዳችን እንጾምልሃለን፣ ሱዋኤ እንገባልሃለን፣ ብቻ መስቀላችን አምጣልን ብለው ተናገሩትና ንጉሱ ህርቃን ፈቃደኛ ሆነ። ወገኖቼ ወደ ፋርስ ወደ ባቢሎን ዘመተ። ማነው እሱ? ንጉሱ ህርቃል። በዚህ ጊዜ በጦርነቱ አሸንፎ በጦርነቱ ድል ሆኖ ድል አድርጎ ይቅርታ በጦርነቱ ድል አድርጎ አሸንፎ አንበርክኮ፣ ነገር ግን መስቀሉ የት እንደተቀበረ አያውቁ ነበርና መስቀሉን ለመፈለግ ብዙ ድካም ብዙ ጥረት ሲያደርግ ከኢየሩሳሌም ተማርካ የሄደች ትንሽዋ ልጅ ህፃን ልጅ
ምን እየፈለገ እንዳለ ንጉሱ መንፈሰ እግዚአብሔር ነግሯት ለካይች ልጅ ስትቀብረው በመስቀል ሆና ታይ ነበር መስቀሉን ቀብሮ ሁለቱም ዲያቆናት ገድሎ ሲሄድ በመስቀል ሆና ትመለከተው ነበር በዚህ መሰረት ልጅቷ የት እንደተቀበረ የት እንዳለ መስቀሉ ለንጉሱ ህርቃል ወገኖች የጠቆመችለት አሳየችው ሄደና ቆፍሮ መስቀሉን አገኘው ወገኖች ያወጣው ካወጣው በኋላ ወደ ኢየሩሳሌም አገባው መስቀሉ ተመለሰ የመስቀሉ ጠላቶች ተቆጩ ተናደዱ ቁጭት ያዛቸው ንዴት ያዛቸው ተበሳጩ ወገኖች የመስቀሉ ወዳጆች ደግሞ ተደሰቱ ወደ ኢየሩሳሌም ተመለሰላቸው በዚህ ምክንያት ክርስቲያኖቹ ምን አሉ? እንግዲህ አባቶች ለዚህ ነገር በመክራቸው ተስማምተው ማለት ነው። ከበዓለ ጾሙ ጋራ በመጀመሪያ ደረጃ አያይዘን ሁል ጊዜ መጾም አለብን። ጾመ ህርቃ ንጉሱ ህርቃል እኮ በጾም ምክንያት ነው ድል በድል የተጎናጸፈው እና እኛ ደግሞ የኃጢአት ፈተና የኃጢአት ገመና በጾም ምክንያት ለንጉሱ ህርቃል በጾም ምክንያት ምርኮውን እንደማረከ የኃጢአት ምርኮ ደግሞ እኛ እግዚአብሔር እንድንማርክ የኃጢአት ገመና እንድናሸንፍ ሁልጊዜ መጾም አለብን ተብሎ ተወሰነ ወገኖች በዚህ ምክንያት ነው እንግዲህ አንዳንዶች ለምን እንደምንጾመው እንኳን ሳይገባቸው ጾሙ ለምን እንዳስፈለገ ነው እንኳን ሳይረዱ የመጀመሪያው ጾም ለምን እንደው የምንጾመው አው ለመጾም እንኳን ቢያስፈልግ አንድ ጊዜ አይበቃም እንዴ ለምን ሁሉ ጊዜ ይላል ወገኖች መንፈሰ እግዚአብሔር የራቀው ሰው እንዲጾም አይፈልግም ሰውነቱ እንዲቀጣ አይፈልግም መንፈሰ እግዚአብሔር ያደረበት ጸጋ እግዚአብሔር ያደረበት አው በንስሓ በፈቃደ እግዚአብሔር ለሚመላለስ ሰው ግን እንደ ነብየ እግዚአብሔር ተመልከቱ ወቀጻይክዋ በጾም ለነፍስየ ስጋችንን ህይወታችንን ግድ መቅጣት ስለሚያስፈልገን መጾም አስፈላጊ ነው አሉና አባቶቻችን እንድንጾም ስለወሰኑልን ነው እንግዲህ በሳምንቱ በመጀመሪያ ሳምንት ሁል ጊዜ ጾመ ህርቃል ትባላለች አው ጾመ ህርቃል ትባላለች እና ወገኖቼ ሁል ጊዜ ጾም ነብዩ ኢዩኤል የተናገረበትን አንቀጽ ስንመለከት ጾሙ ይላል አልቅሱ
እዘኑ ልባችሁን እንጂ ልብሳችሁን አትቅደዱ ይህንን ቃል በነቢዩ ኢዩኤል በምዕራፍ 1 ቁጥር 15 ላይ ታገኙታላችሁ ወገኖች ለምንድን ነው ልባችሁን እንጂ ልብሳችሁን አትቅደዱ የሚለው ልብ እንዴት ይቀደዳል ልብ ይቀደዳል እንዴ ልብ አይቀደድም ሰውነታችን እንድንሰነጥቅ እግዚአብሔር አምላክ ፈቃዱ አይደለም አይፈቅድም ግን ልባችሁን እንጂ ልብሳችሁን አትቅደዱ በማለቱ ልባችሁን ለቃለ እግዚአብሔር ክፈቱ ልባችሁን ለእግዚአብሔር ክፈቱለት ለእግዚአብሔር ክፈቱለት ማለት ለቃለ እግዚአብሔር ለቃለ እግዚአብሔር ክፈቱለት ልባችሁን እግዚአብሔር ይግባበት ልባችሁ እግዚአብሔር ይገለገልበት ይቀደስበት ይቀደስበት ተመልከቱ ይቀደስበት ይመሰገንበት ይመስገንበት ይመስገንበት እና ልባችሁን ከፍታችሁ እግዚአብሔርን ተቀበሉት ሲል ልባችሁን እንጂ ልብሳችሁን አትቅደዱ በማለት ነብዩ ሲናገር እንሰማዋለን ልብሳችሁን አትቅደዱ ልብሳችሁን አትቅደዱ ለምን መቼም ልብሳችን ብንቀደው የራሳችን እንደመሆን መጠን ማንም ተው የሚለን ሰው የለም ለምንድን ነው ግን እግዚአብሔር በነብዩ አድሮ ልብሳችሁን አትቅደዱ ልባችሁን እንጂ ልብሳችሁን አትቅደዱ የሚለን ለምንድን ነው አዎ ወንጭ የኔና የናንተ ሰውነት ክርስቶስ የሞተበት ክርስቶስ የደማበት ክርስቶስ የቆሰለበት የክርስቶስን ሰውነት ነው የተሸከምነው ወገኖቼ ወደዚህ ዓለም አምላካችንና መድኃኒታችን ህይወታችን ኢየሱስ ክርስቶስ ወአመ በጽሃ እድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት ታላቁ መምህር ሐዋርያ ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 4 ላይ እንደተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ መዋዕለ የሚወለድበትን ቀን ሲደርስ ቀኑን ሲደርስ ወገኖቼ እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም በመወለድ ሥጋችንን ተዋህዶበታልና ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ስለተወለደ የኔና የናንተ ሰውነት የራሳችን ሰውነት አይደለም በሚጠፋ ወርቅና ብር የዋጀን ሰዎች ሳንሆን በማይጠፋ በዘላለማዊ ደሙ እኔና እናንተን የዋጀን እንደመሆናችን መጠን የተዋጀነው በሚጠፋ ገንዘብ በሚጠፋ ሀብት በሚጠፋ ወርቅ ንብረት አይደለም የተዋጀነው በኢየሱስ ክርስቶስ ደም ነው በኢየሱስ ክርስቶስ ደም የተዋጀው ሰውነታችንን ደግሞ እርቃናችንን እንድንሄድ እግዚአብሔር አምላካችን አይፈቅድም ወገኖች አይፈቅድም
ስለዚህ ነው እንግዲህ ልባችሁ ሆነ እንጂ ልብሳችሁን አትቀደዱ ያለ እስክቆም ብለን እናስተውል ክርስቲያኖች እህቶቻችን በዘመናችን የሚለብሱትን ልብስ ምን አይነት ልብስ ነው? ግድ ነው እህቶቻችን የሚለብሱትን ልብስ ካላማረብን እነሱም ለመገሰጽ ለማስተማር ኃላፊነት አለን። አንስቃቸው መሳቅ ነው ነው ጥሩ አይደለም ደግሞ እህቶቻችን እኮ ናቸው እንዴት እንስቃቸዋለን ግን መምከር መገሰጽ ማስተማር ግን ተገቢ ነው እነሱም ቢሆን በስርዓት ከመከርናቸው በስርዓት ከነገርናቸው በስርዓት ካስተማርናቸው ለምን እንደው ምታስተምሩን ለምን እንደው ምትናገሩን ለምን እንደው ምትገስጹን ብለው እንደማይቆጡ እምነቴ ነው ስለዚህ የእህቶቻችን ልብስ አሁን ስናየው ተቆርጦ ከአንድ ስፖርተኛ ቁምጣ በላይ ራቆታቸውን ሲሄዱ መቼም ምን ያህል እናንተ ትደሰታላችሁ ወይስ ታዝናላችሁ? ያሳዝናል። ስለዚህ ይህች ቤተ ክርስቲያን እኮ ስርዓት አላት። ወንድ መምሰል ያስፈልጋል። ሴት ልጅ ሴት መሆንን ያስፈልጋታል። የሴትን ልብስ እንደናቶቻችን አያቶቻችን እናቶቻችን ምን ያህል ልብስ ይለብሱ ነበር? ልብሳቸው ምን ይመስል ነበር? ብለን ወደ ኋላ ተመልሰን አባቶቻችን እናቶቻችን መምሰል አስፈላጊ ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ዓለማየት ዓለማንበብ ዓለማወቅ ካልሆነ በስተቀር መጽሐፍ ቅዱስ ምንድነው የሚለው? አባቱን እናቱን የማይመስል ዲቃላ ነው ይላል። አዎ እኔ ከመጽሐፍ ቅዱስ ውጭ የሆነ ቃላት መናገር አይሆንልኝም አልናገርም ሰውም አላስቀይምም ግን መጽሐፍ ቅዱስ በመጽሐፍ ቅዱስ የተቀመጠው ግን ግዴታ መናገር አለብን ወገኖች ታዲያ እህቶቻችን እንዴ ብለን ካላስተማርናቸው ካልገሰጽናቸው ካልመከርናቸው አይደለም ሴት ልጅ ነሽ ሴት ደግሞ ክብር ናት ሴት ቅዱስ ጳውሎስ እንደተናገረው አንስት ሴት ገልበባ ርሶን በከመ ነገረ ብፁ ጳውሎስ ሴቶች ራሳቸውን መከናነብ አለባቸው የክርስቲያን ልብስ መልበስ አለባቸው ሰውነታቸውን ሸፍነው መሄድ አለባቸው በማለት ቅዱስ ጳውሎስ ያስተምረናል። ታዲያ ምን ያህል ነው የቤተ ክርስቲያን ምን ያህል ነው እና እህቶቻችን በዚህ የቅዱስ ጳውሎስ አስተምሮ የቤተ ክርስቲያን አስተምሮ ሰምተው ተረድተው አይ ቤተ ክርስቲያን እኮ አይፈቅድም እንደ ቤተ ክርስቲያን አስተምሮ እንደ ቅዱስ ጳውሎስ አስተምሮ መሄድ መጓዝ አለብን ብለው የሚሰሙት ምን ያህል ይሆናሉ የሚሰሙት በሕግ የሚራመዱት በሕግ የሚጓዙት ወገኖች ሲያትኩ ተከናነባ መሄድ ክብሯ ነው እንጂ
ውርደቷ አይደለም ወገኖቼ እህቶቻችን ልብ ብላችሁ አድምጡት ልብ ብላችሁ ስሙት ሴት ልጅ ትሸፋፈን ማለት ቅዱስ ጳውሎስ ሴት ልጅ የተዋረደች ናት የረከሰች ናት ምን ዋጋ የላትም ማለት አይደለም ክብራችሁን እየገለጸ ነው ሴት ልጅ የተከበረች ናት ሴት ልጅ የተከበረ እቃ ናት ከእቃም በላይ እቃ ከንብረት በላይ ንብረት ወገኖች ምክንያቱም በዚህ ዓለም የከበረ ማዕድን ተብሎ የሚጠራ ምንድን ነው ወርቅ ነው አይደል የተከበረ ወርቅ ነው ወርቅ ዝም ብላ ትጥለው እንዲሁም ሳይሸፈን የሆነ ነገር አድርገ በክብር ካላስቀመጥከው ወርቅ ይጠፋል ስለዚህ እንዴት አድርጋችሁን ወርቃችሁን የምታስቀምጡት እስኪ በዚህ መለኪያ እዩት ሰውነታችሁ በዚህ መለኪያ ብታዩት ለመረዳቱ ቀላል ነው ትረዱታላችሁ አላችሁ እና ቅዱስ ጳውሎስ ምንድነው የተከበረ እቃችሁና ሰውነታችሁን ተሸፋፍኑት ሸፍኑት ተሸፋፍናችሁ ሂዱ በማለት ረጅም ልብስ ለብሳችሁ እንድትሄዱ ቅዱስ ጳውሎስ ያዛል ቤተ ክርስቲያን ታስተምራለች ቤተ ክርስቲያን ትናገራለች በዚሁ መሰረት ለሁለት ሺህ ዓመት ቤተ ክርስቲያናችን ትናገራለች እየተናገረች ኑራለች አሁንም እየተናገረች ናት ለወደፊቱም ትናገራለች ስለዚህ በዚሁ መሰረትነት በዚሁ ቃል እህቶቻችን አው እንድትሄዱ አደራ አደራ እያልኩኝ ነው በተለይ በመዋዕለ አጽዋማት በአብይ ጾም አው እባካችሁ ተቀደሱ እባካችሁ ተለዩ እባካችሁ ከዳንኪራ ካልሆነ ቦታ መሄድ ተቆጠቡ መዝሙር ስሙ ይሄ 40 ቀን ሙሉ 55 ቀን ሙሉ ወገኖቼ የሱባኤ ዘመን ነው የሱባኤ ወቅት ነው ከቻልን በየሳምንቱ እናስተምራቸዋለን የየራሳቸው የሆነ ቀን ስም ተሰርቶላቸው ስለሆነ በየሳምንቱ እግዚአብሔር ቅዱስ ፈቃዱ ከሆነ እናስተምራለን ወገኖች እንናገራለን እና መዝሙሩ እንኳን ስትሰሙ ከበሮ የሌለበት ጸናጽል የሌለበት ወገኖች ጨብጨባ የሌለበት የነሳ መዝሙር እየዘመራችሁ ቃል እግዚአብሔርን እየሰማችሁ ይህንን 55 ቀኖችን እንድታሳልፉ አደራ አላለሁ እግዚአብሔር አምላካችን አነሳስቶ ላስጀመረኝ አስጀምሮ ደግሞ ላስፈጸመኝ ለልዑል ፈጣሪ ክብርና ምስጋና ይድረሰው ወስብሐት ለእግዚአብሔር
ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።